ሰላም ለሀገሬ፣ ፍቅር ለወገኔ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንደምን አላችሁልኝ? ያለውላችሁ እግዚአብሔር የተመሰገነ ይሁን። ዛሬም ያው እንደተለመደው እንደምታውቁት የማውቀውን ነገር ወደ እናንተ ጋር ከማካፈል ወደ ኋላ ማልለው ሀብትሽ እህታችሁ ነኝ። ያው ዛሬ እንደምታዩት ለህፃናት ልጆች እንዲሁም ለማንኛውም ሰው እንደዚህ ጸጉራችንን ተተኩሰን ወይ አስይዘን ወይ እንደዚህ ተጠቅመን እንደዚህ ጌጣጌጦችን እንዴት መጠቀም እንደምንችል እና እንዴት መስራት እንደምንችል ነው ማሳያችሁ። ይህንን እዚህ ጋር የምታዩትን ነገር ሰርች ነው ማሳያችሁ ማለት ነው። ይችን የምታዩትን ነገር እንዴት እንደሚጀመርና እንዴት ሙሉን አሰራሩ ነው የማሳያችሁ። በጥሞና እንድትከታተሉኝ በትህትና ጠይቃለሁ። የሚያስፈልገን ነገር ክሩ፣ ኪሮሽ እና ደግሞ ቁልፍ። እቺ ቁልፍ ነገር አለች አይደለ? ከኋላው የምናስይዝበት ማለት ነው። ሌላኛውና ዋነኛው መርፌ። ሌላኛው ነገር ደግሞ እዚች ጋር ፈርጥ ነገር አለች። እዚች ጋር ፈርጧ ላይ እዚች ውስጥ የምናደርጋት ማለት ነው። ይሄ ነው የሚያስፈልገን። አሁን ሙሉን አሰራር ላሳያለሁ። መልካም። እንግዲህ እንደምታውቁት ያው እንደዚህ ትጀምራላችሁ፣ ሰንሰል ታወጣላችሁ ማለት ነው። ከዛ በመቀጠል ያው እንጀምራለን ስራውን ማለት ነው። ሰንሰል ነው የምንሰራው። ድብ እናርገን፣ ቆንጆ ይልቅም ያለች እንዲሆን ድብ እናርገን ሰንሰል እንሰራለን። ከዛ በመቀጠል ያው ሰንሰል ካደረጋችሁ ሙሉ ሰንሰል፣ ከዛ በትናችሁ ልክ ነው የምታረጉት ማለት ነው። ስፔሻሊ ለህፃናት ልጆች ወይኔ እንዴት አባቱ እንደሚያምር ልጅነቴን እንደገና ተመኘሁት ብታዩ። እንደዚህ ከሰራሁት በኋላ ምናምን ለልጆች እጅግ በጣም እንደሚያምር ሳየው ማለት ነው። ከዛም ያው በመቀጠል እንደዚህ ሰንሰሉ ከሰራን በኋላ የጭንቅላታችንን ልክ ማወቅ አለብን። እዚህ ጋር ልክ እንደዚህ አድርገን እናረጋለን። ከዛ ይሄን የጭንቅላታችንን ስፋትን ካወቅነው በኋላ ምንድን ነው የምናደርገው? ተመልሰን ዙር እንሞላለን ማለት ነው። ተመልሰን እንሰፋ እንትን ሰንሰል ነው እያበዛን የምንሄደው። እያንዳንዷን በሰራችኋት ሰንሰል ውስጥ ወደ ኋላ መመለስ ማለት ነው። ወደ ኋላ እየተመለሳችሁ መጥለፍ ነው ማለት ሰንሰል እየሰራችሁ አንዳንድ ሰንሰል ነው ሽልኩ